በዚህ ሳምንት በሀበሻ ዊክሊ መስናኛ ከኮግኒቲቭ ከመማር ማስተማር ጋር የሚያያዘው የጨዋታ ጥቅም በሌላ ሰው ከመማር ባለፈ በራስ የመማር ችሎታን እንዲያዳብሩ ያደርጋል። ልጆች ቢላ እንደ ተጠቃሚ ነው ማህበራዊ ድረገጽም እንደዚሁ። ኢትዮጵያዝ ፊልድ ተመልካች ነው ምናፈስ ነገር ምንድነው መሰለ አዲስ ነገር ስለ አሚያቀው ነገር ስለሰጠው ምንም ይመስሉ አዲስ ነገር አይደለም። ሰዎች ዝናብ ሲሆን ሙቀት ስሜት እንዲሰማቸው ፍቅረኛቸው ባይኖርም እንዳል አድርገው ያስባሉ፣ ያቀፋሉ፣ ይስማሉ። የሀበሻ ፊልሞች ደረጃ ሰንጠረዥን እነሆ